ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁልን ለዛሬ ይዘንላቸው የመጣን ምንድን ነው ስቴፕቱ ኤረር ሚላችኋል ለምሳሌ ኤረር አለብኝ ትላላችሁ የትኛው ኤረር እንደሆነ አይታወቅም እና አምስት ኤረሮች አሉ እንደምታያቸው እነዚህ ሁሉም አንድ አይነት አይደሉም ተመሳሳይ ይመስላችኋል እንጂ እያንዳንዱ ኤረሮች አንድ አይነት አይደሉም የየራሳቸው መፍትሄ አላቸው ማለት ነው አብዛኛው ሰው ምን ይላል ኤረር አለኝ ምን አይነት ኤረር ስትለው የሚያውቀው ነገር የለምና እነዚህ ኤረሮች አጠራቅመናቸዋል የተለያየ ሶልብ የተደረጉ ናቸው አብዛኞቹ እና እነዚህ የሰበሰብ ናቸው ኤረሮች የእያንዳንዱ ምን አለው እያንዳንዱ መፍትያቸው ይለያያል ና ይዘንላችሁ መተናል ለይታችሁ ማወቅ አለባችሁ የመጀመሪያው የመጀመሪያው ስቴፕ ቱ ኤረር የሚለን ምን አይነት ኤረር አለመሰላችሁ እንደዚህ እንደምታዩት ማለት ነው ዱፕሊኬት ምን ካላችሁ ዱፕሊኬት ኢሜይል ከተጠቀማችሁ ኤግዚስቲንግ ይላችኋል ማለት ነው እንደምታዩት እዚ ጋ ኤግዚስቲንግ ኢሜይል ተይዟል ይላል ባያዝም አንዳንዴ የሚለው ነገር አለ የቴክኒካል ችግር አለ እና የዚህ አማራጩም እንደሆነ ልናብራራላችሁ እንፈልጋለን ማለት ነው እንደምታዩት እዚ ጋ እዩት ፊክስድ ኢን አድሰንስ ይላል ቸንጅ አሶሲሽን ይላል ፊክስድ ኢን አድሰንስ ማለት ነው የለኝም ብላችሁ በዛ ገቡት ነው ቸንጅ አሶሲሽን ምትሎት ደግሞ ምንድነው ሌላ ኢሜይል አዘጋጅታችሁ ያን ምትጠቀሙት ማለት ነው እና ይህ ከአሁን በፊት የሰራ ነው አለ ዲስክሪፕሽን አደርግላችኋለሁ ታይቱል ምንለዋለው ኢሜይል አላችሁ ለሚላችሁ እየጽፋለሁ ያን ትጠቀማላችሁ ማለት ነው ቀላል ነገር ነው ትንሽ መፍትሄው እዚህ ጋር ላብራራላችሁ ሶሉሽኑ ማለት ነው አዲስ ኢሜይል ታዘጋጃላችሁ አዲስ ስላችሁ ሌላ ተቀያሪ ኢሜይል ሊኖራችሁ ይችላል እሱን ተጠቀሙ በሁለተኛ ስልክ ቁጥር ብደግሙት ለዛ ኢሜል ችግር የለውም ኢሜል ችግር የለውም እሱ ጠቡ ምንድን ኢሜል ጋ ነው እንጂ ስልክ ቁጥር ችግር የለውም ስም ራሱ መድገም ትችላላችሁ አራሻ ራሱ መድገም ትችላላችሁ ምንም ችግር የለውም እነዚህ ዩቱብ አይቆጣጠርም የሚቆጣጠረው እንደ ዩኒክ አድርጎ ኢሜል ብቻ ነው የሚጠቀመው ማለት ነው እና ስልክ ቁጥር ችግር የለውም እኔ የምጠቀምበት ነገ ሌላ ሰው ሊጠቀምበት ይችላል ብለው አድሰንሶች ያስባሉ እና እንደ አይደንቲቲ ስል ቁጥር አይጠቀምበትም አድሰንስ ስምም ችግር የለውም አራሻም ችግር የለውም እና ኢሜይላችሁ ቀይራችሁ ሶል ማድረግ ስላላችሁ እግርግ ያደርግላችኋሉ በሁለተኛ የምናየው ኤረር ተመሳሳይ ሰከንድ ስቴፕ ላይ ኤረርም ይለናለ ይህ እንደዚህ አይነት ኤረር መጣል ምንድን ነው ፒንኮድ ተልኮልሃል አድሰንስ አስ ዶላር ከሞላን በኋላ ለአራት ወር ተከታታይ ቬሪፋይ ካላደረግ ነው ቻናላችን በአራት ወር ውስጥ ማለት ነው የእንደዚህ አይነት ኤረር ይመጣል ማለት ነው ይህ ቀላል ኤረር ነው ቀላል ኤረር ነው ሶልቭ ማድረግ እንችላለን እንደምታዩ እዚህ ጋር ምንድን ነው አድሰንስ ቬሪፊኬሽን ፒም ተልኮልህ ሞኒታይዝን አክቲቭ አላደረግከውም አራት ወር አልፏል ይህ አራት ወር የሚባለው ከመቸ ነው ፒኑ ተልኳል ከተባለበት ቀን ማለት ነው ይህም ቀላል ነገር ተራ ነገር ነው ይህም ተመሳሳይ ቀድሙ ፊክስድ ኢን አድሰንስ ይላል ቸንጅ አሶሲሽን ይላል ይህ ሞኔታይዝ ለሆናችሁ ነው የቀድሙ ግን ሞኔታይዝ ላልሆኑ ነው ምንድን ነው መፍትሄ ካላችሁኝ የዚኛው አንድ ብቻ መፍትሄ ያለው ሌላ መፍትሄ የለውም ሪኩዌስት ማረክ ተኝታችሁ ከነበረ ምንድን ነው ነቅታችሁ እንግዲህ ለተከታታይ በየ21 በየ22 ቀኑ ማለት ነው 21 22 ምለው ኢንተርቫል ስላለ ጋብ ስላለ ነው ከአንድ አገር ወደ ሌላ አገር ስለሚለያይ ካላንደሩ ማለት ነው እና በየ21 በየ22 ቀኑ ለ ሶስት ጊዜ ሪኩዌስት መጀመሪያ አድሰንስ ልኮላችኋል አራት ይሞላል ከዛ በኋላ ቻናላችሁ ቬሪፋይ ማድረግ ትችላላችሁ ይህም እግርጌ ዲስክሪፕሽን አደርግላችኋለሁ እዛ ታገኙታላችሁ ስቴፕቱ ኤረር ሚል ደግሞ በሶስተኛ ደረጃ ምን አለ መሰላችሁ እንደዚህ አይነት ነው ልሙጥ ነው ኤረሩ ልሙጥ ነው ብዙ ሰው ጋይች እንደዚህ ጋር ወደ እኔ ይህ ምንድን ነው መሰላችሁ እዚህ ሴት አፕስ ጎግልስ አድሰንስ ና ታች ቅድም ላይ የነበረው አድሰንስ ፊክስ ዳርግና ቸንጅ አሶሴት ነገር የለው ባዶ ነው ይህ ችግሩ ከየት ይመጣል ካላችን ሮቦት ነገር ከተጠቀማችሁ ማለት ነው አፕሊኬሽኖች የተለያዩ አፕሊኬሽኖች ከተጠቀማችሁ ሰአታችሁ ህገወጥ ከሆነ ሳብስክራይበራችሁ ህገወጥ ከሆነ ብቻ ይህ ምንድን ነው ኢንቫሊድ ክሊክ ሚባላለ ኢንቫሊድ ክሊክ ኢንቫሊድ ትራፊክ ክሊክ እንትን ከተጠቀማችሁ የእንደዚህ አይነት ችግር ይመጣል ይህም አንድ መፍትሄ ብቻ ነው ያለው ያ መፍትሄው ምንድን ነው ፎርም አለ አድሰንስ ያዘጋጀው ፎርም እዚህ ጋር እንደምታዩት ይህን ፎርም ትሞላላችሁ እኔ አላጠፋውን በትክክል የሰራሁት ምናምን ቸክ ይደረግልኝ ቻናሌ ትላላችሁ ከዛ ያን ፎርም ከሞላችሁ በኋላ ለአድሰንስ ይደርሳችኋል ቻናላችሁን ቸክ ያደርጉታል ማለት ነው ይህን ፎርም በኢሜል ጠይቁን አውቶማቲክ እንሰጣችኋለን ፎርሙ በቃ አድሰን ሳያስ ሞላችሁ ምን ሲላችሁ ማለት ነው እና ቻንሱ ጠባብ ነው አንድ ጊዜ ብቻ ነው የምትሞሉት ሁለቴ ሶስቴ ከመሙላት አችሉም የመጀመሪያ ሪጀክት ከተባላችሁ ሪጀክት ነው ምንም እንትን የለውም ማለት ነው እና በዚህ ዙሪያ ምንድን ነው አምስት ፐርሰንት ቻንስ አላችሁ አምስት ፐርሰንት እኔ ብዙ ሰው ሲመለስለት በዚህ ጉዳይ አላየውም እና ዘጠና አምስት ፐርሰንት ቻንሳችሁ ዝግ ነው ዘጠና አምስት ፐርሰንት ቻንሳችሁ ዝግ ነው ብቻ መሞከር ነው ሌላ አይደለም ቻናላችሁ ይዛችሁ ቁጭ ከምትሉ ትሞክራላችሁ አንድ የሪጀክት ካላችሁ ግን ሁለተኛ ብትጠይቁ ትርጉም የለውም ማለት ነው የእንደዚህ አይነት ችግር ላላችሁ ሰዎች ማለት ነው በመቀጠል ምናለን በአራተኛ ደረጃ የምናየው ስቴፕ ቱ ኤረር ሚል ማለት ነው ይህ ኤረር ተመሳሳይ ከሌሎቹ ጋር አንድ ሁኖ ኢንአክቲቭ ይላል ኢንአክቲቭ ምን ማለት ነው ኢንአክቲቭ አድሰንስ ይላል ይህኛው ምንድን ነው ስድስት ወር ያሳለፈ ሊሆን ይችላል ምንም ቪዲዮ ያልጫናችሁ ኮሚኒቲ ፖስት ያላረጋችሁ ሊሆን ይችላል የተሳሳታችሁት ፒን ኮድ ስታስገቡ የዛ ችግርም ሊሆን ይችላል ማለት ነው ይህ ምንድን ነው መፍትሄው ማለት ነው እንደዚህ አይነት እንደምታዩት ምንድን ነው ኢንአክቲቭ ነው የሚለው ኢንአክቲቭ ማለት በሆነ ምክንያት አድሰንሳችሁ ተቋርጧል ወይም ካንስል አድርጋችሁት ራሳችሁ ሊሆን ይችላል ወይም ስድስት ወር ቪዲዮ ካልጫናችሁበት አንዳንድ ነገር እንደዚህ ይላል ማለት ነው እና ይህ ቴክኒካል ችግር ነው እንደ ቅድሙ እንዳየ ነው ምንም እስር ላይ እንደዚህ ፊክስድ ዳርጉ ወይም ቸንጅ አሶሲት አድሰንስ የሚል ነገር የለውም ባዶ ነው የዚህኛው መፍትሄ ምንድነ ካላችሁን በቀጥታ አድሰንስ በመጻጻፍ ነው የሚፈታው አድሰንስ ፎርም የለውም ምንም እንትን የለውም ከእነሱ ጋር ትጻጻፋላችሁ ኦንላይን እናንተ አድሰንሳችሁ ስለተነሳ መጻጻፋችሉም አድሰንስ ላለው ሰው ትወኩልታላችሁ እሱ ይጻጻፍላችኋል ሁኔታው ሁሉ ተረድተው ወይም ይከፍቱላችኋል እዩት አናት ላይ ደን ይላል ታች ላይም ደን ይላል ችግሩ ያለው ላይ ነው ሁለተኛ ያለው እና በመጻጻፍ ነው ሌላ ምንም ሶሉሽን የላችሁም ሰማያዊ እግርግ ያለ ምልክት ያደረኩበት ቢኖረ ኑሮ ራሳችሁ መፍትሄ ታደርጉ ነበር በመጻጻፍ ብቻ ነው ማለት ነው የመጨረሻ ደግሞ የምናየው ምንድን ነው የመጨረሻ ስቴፕቱ ኢረር ብለን የመደብ ነው ተመሳሳይ የሁለት ላይ ጠቀሰ ነው ይመሳሰላል ፊክስድ ኢን አድሰንስ የሚላል ይህን ተጠቅማችሁ ራሱ ብትገቡ መፍትሄ አታገኙ የቴክኒካል የሆነ ችግር አለው ሚሲንግ ነው የሚለው ያ ሚሲንግ የሚፈቱት እነሱ ጋር በመጻጸፍ ነው እናንተ ቀጥታ መጻጸፍ አትችሉ ሚሲንግ ሪኳር ፔመንት ዲቴል ነው የሚለው ህዳችሁ ፔመንት ዲቴላችሁ ብታስተካክሉት ራሱ እሻ አይላችሁም እነሱ ጋር ትጻጻፈላችሁ ውክልና ሰታችሁ ምን የሆነ ሞኒታይዝ ያለው ያልተነሳ አድሰንሱ የሚሰራ ሰው ማለት ነው ተጻጽፎ ነግራለኝ በቃ የተወሰነች ወርድ ትጽፋላችሁ ከዛ በኋላ ምን ያደርጉላችኋል አድሰንስ አሶሴት የምትለው ቆልፍ ይሰጧችኋል ፊክስድ ኢን ገብታችሁ የምታስተካክሉት የለም ፔመንት ዲቴል ብትገቡም አይስተካከልም በንደዚህ አይነት የሚፈታ ነገር አይደለም ማለት ነው እና ፊክስድ ኢን አስር ጊዜ ብትሞሉት ብታስተካክሉት አይሞላም እነሱ ጋር የተወሰነ ወርድ ትጻጻፋላችሁ እች ስክሪንሹት አርጋችሁ በመላክ ምንድን ነው የምታገኙት አውቶማቲካሊ ሶልቭ ያደርጉላችኋል ይህ ችግር አይደለም ምንም ችግር የለውም ቀላል ነገር ነው ይህንህን አርግሏችኋል እንደገና ካንስል ያደርጉትና ከአሁን በፊት የአንድ ልጅ የሰራ ነው ስላለ ነው ካንስላ ያደረጉት አድሰንሱ ተመሳሳይ ዲፕሊኬት ወይም ኤግዚስት ያለ ናለ አይደል የመጀመሪያው እዛ በኋላ ዩት ቸንጅ አሶሴት ምትለው ከፈቱልን ማለት ነው ልክ እሷ ሲከፍቱልን ልክ እንደ ቀድሞ አዲስ ኢሜል እናዘጋጃለን ወይም ያለን የነበረ ኢሜል እሱን በመጠቀም ሶልቭ ማድረግ እንችላለን ማለት ነው ምንም ትራ ነገር ነው ከእነሱ ጋር በመጻጻት ብቻ ነች በቃ ሶስት ደቂቃ አራት ደቂቃ ተጻጽፋችሁ ሶልቭ ማድረግ ትችላላችሁ እዩት አናት ላይ ደን ብሎ እታች ላይ ደን ካለ ምንም ችግር የለውም በቪዲዮቸው ማለት ነው ታች ግን ፎዝ ካላችሁ ግን ችግር አለ ወይም ሪዩስ ተብላችሁ ነበረ ወይም የሆነ ችግር አለው ወይም ወደ ሶስተኛ ገና አልደረሳችሁ ማለት ነው ወይም ወደ ሶስተኛው ገና ኢቫሉዌት አልተደረጋችሁም አንዳንዱ የመጀመሪያና የመጨረሻው ደን ይላል የመሃሉ ኤረር ከሆነ የቪዲዮችሁ የምናምን ችግር የለውም ፖዝ ካለ ግን ወይም ሪዩስ ተብላችኋል ገና ወይም ሶስተኛው ኢቫሉዌት አልሆነ ማለት ነው እነዚህ አምስት አይነት ኤረር ናቸው ያሉት እኛ ጋር ኤረር አለብኝ ሲሉን ምን አይነት ኤረር ነው ስንላቸው አይደነው ነው የሚያውቁት ነገር የለም አንዳንድ ሰዎች ማለቴ ነው እና ኤረራችሁ በደንብ ማወቅ አለባቸሁ ኤረራችሁን ካወቃችሁ ምንድ ነው በሽታችሁ ካወቃችሁ መድኒት አለሁ እና ዝም ብሎ በስም ኤረር አይደለም እና አምስት አይነት ኤረር ነው አንድ የተሆናለ ስድስተኛ በብዙ ሰው ማያጋጥም ነው ከስንት ሺዎች ነው የሚያጋጥም እዚህ ጋር አላስገባ ነው ማለት ነው እነዚህ አምስት ግን አብዛኛው ሰው ሶልቭ ያደረገበት ፕሮብለሙ የነገር ናቸው ማለት ነው አንዳንዱ ዲስክሪፕሽን ደግሜ ልንገራቸው አስቀምጥላቸዋለሁ አጠር ያለ አርስት እየሰጠን እዛ ጋር ታገኙታላቸው ማለት ነው በጣም ቀላል ነገር ነው አብዛኛው 95 ይከፈትላቸዋል ምንም ችግር የለም ከምን ውጭ ኢንቫሊድ አክቲቪቲ ካላችሁ እሱ ከባድ መንደድላችሁ ጉዳይ ማለት የዛሬ ይህን ይመስላል እኛ ጋር በነበራችሁ ቆይታ እናመሰግናለን እስካሁን እንዳያችሁት ይመስላል እንደወደዳችሁት ስፋ እናደርጋለን ለሌሎች ሰዎችም እንዲደርስ በማድረግ ተባበሩን በቀጣይ በሌላ ፕሮግራም እስክንገናኝ ባባይ